kolej gugim qalçera. Gugumak xagir dere? Ya savet sinet sarat benizum gubenizbunin harer yuzum gufiche benakhna. Nen maqali yani xagir zqalawin tu yi xagir zqalawin qedamiy tu gufitaun ya. Shekke fer hawa bawdik sib bishira. Ya. መሳሰል ማለት ነው አትመሳሰሉ ሴቶቹ አሁን ስትሰሩ የነበሩት ከኋላ እሷ ለብቻዋ ናት ሁለቱ ለብቻቸው ናቸው ወንዶቹ ጋር እሱ ነጠላው መጀመሪያ ፈታ ሲጠብቃችሁ እናንተ አልፈታችሁም ከዛ ወንድ ሴት ሆናችሁ ስትሰሩ እሱ ተንበረከከ እናንተ አልተንበረከካችሁም ያ ሁሉ ከጥናት መጓደል ይመስለኛል እኔ ሳስበው ማለት ነው ስለዚህ እንደገና ቀሏን ደግሞ አመጣሻት ከሱ ጋር ሰራሽና ጣልሻት እኔ እንደውም ከሆን ከሆን ተሰብረች እየተጨነኩ ነበር እዚህ ጋር ወጪዬ ቀሏም ራሱ ከሰራሽበት በኋላ የራሱ የሆነ ጊዜ ቤት ኖሯት ልትቀመጥ ይገባታል እንጂ እንደዚህ ተዝረክርካ መቀመጥ የለባትም አይደል እንዴ ስለዚህ ከዳኗ እዚህ ጋር ነው ቀሏ እዛ ጋር ናት ስትሰሩ ራሱ እየመታችኋት ነበረ ስለዚህ ያንን ያን ነገር አስተካክሉ ነው የምለው ግጭ እኔ እንኳን ምንድነው አገባባችሁ አስደስቶኛል መጀመሪያ ላይ ስትገቡ የነበራችሁ ሁኔታ ጥሩ ነበር ከዚያ በኋላ ከገባችሁ በኋላም የጀመራችሁት እስክስታ ጥሩ ነው ለኔ ግን የሪትም ልዩነት አለ ማለት ሪትም እዚህ ፊት ላይ የነበራችሁት ማለት አንተና እሷ እዛ ጋር ደሞ ዳር ላይ ያለው ልጅ ከሷ ጋር ቅልከ ያዘችው ጋራ ኮንትር ነበራችሁ እንደዚህ ነበር የምትጫወቱት ሁለት አይነት ሪትም ነው አንተ ላይ ይዘዋል እነሱት ደሞ ታች ይዘውታል በግሩፕ ስራ ውስጥ ይሄ ፈጽሞ ሊታይ የማይገባው ነገር ነው በአንድ ሪትም አንድ አይነት እንቅስቃሴ ነው መንቀሳቀስ ያለባችሁ አስተካከል ያለበት ነገር ነው ጥናትም ያስፈልገው ነገር ነው ሌላው ምንድነው ለምሳሌ ሁለ እንደዚህ አሁን በቆማችሁበት አይነት መስመር ቆማችሁ ፊታችሁ ወደዚህ ወደኛ ነበር ግን ፊት ላይ ያለው ሰው ሌላ ነው የሚሰራው ሁለቱ ልጆች ማለት ነው ወንዶቹም የሱን አልተከተላችሁም ሌላ ነው የምትሰሩት ሌላ ብቻ አይደለም ሶስታችሁም የተለያየ ነው እስክስታ ነበር የምትመዙት ግን የሚሆነው ምንድነው በፊተኛው ሰውዬ ነው ፊተኛው ሰውዬ ጀርባውን ስለሆነ የሚሰጣችሁ ፊቱን አዙሮ ወደ እናንተ ጋር ሊያይ ስለማይችል ቢሳሳት እንኳን ያካጠናችሁት እስክስታ ውጭ እንኳን ቢሰራ ለዚህ መድረክ የግሩፕ ስራ ነውና ዩኒፎርም መሆን ስላለባችሁ እሱ የሚሰራውን ነገር አስገብታችሁ የመስራት ግዴታ አለባችሁ ከመድረክ ህግ አኳያ ማለት ነው ሴቶቹም እንደዛው ነው እነዚህ ነገሮች ማረም አለባችሁ እስካሁን ካየሁት በላይ እናንተ ባህሉን ለመምሰል እንደውም እኔ እዛው የመጣችሁ ሁሉ መስሎኝ ነበር
kazak otağı mı taçya kalleski meslen varlatın. Bahalun bedem asmaslatu, kalababes kauzu vazi kame cemera kashib şavu cemero asmaslatu ne saracut, yemetten.